ውድ የቻናላችን ተከታታዮች ትኩስ መረጃዎችና የተለያዩ ማህበራዊና ፖለቲካዊ ዘገባዎች እንዲሁም ትረካዎች በሰዓቱ እንዲደርሳችሁ የአዲስ አድማስ ዩቲዩብ ላይክ እና ሰብስክራይብ አድርጉ። የአቶ ሌንጮ ለታ የመገንጠል መብት ንድፈ ሐሳባዊ ብዥታ ይለናል ጌታውን ሄራሞ በፌስቡክ ገጹ። አብራችሁን ቆዩ። አንቀጽ 39ን አነሳህ አለነሳህ ገፊ ምክንያት ካለ ለመገንጠል የፈለገ መገንጠሉ አይቀርም። ህዝብ እኮ ያስባል ያሰላስላል። እኩልነትን የማይቀበል ኃይል እስካለ ድረስ ወደድንም ጠላንም በወረቀት ተጻፈ አልተጻፈ መገንጠል ስራ ላይ ይውላል። አቶ ሌንጮ ለታ ክፍል 8ና 6 መጽሐፍ ጋር ካደረጉት ቃለ ምልልስ የተወሰደ። አቶ ሌንጮ ለታ ከ1983 ዓመተ ምህረት በኋላ ያሳዩት ያቋም ለውጥ በተወሰነ ደረጃ የሚደገፍ ነው። ነገር ግን የለውጡ መጠንና ንድፈ ሐሳባዊ ሚዛን በብዥታዎች የተሞላ ነው ማለት ይቻላል። ማለትም ለውጡ ጽንሰ ሐሳባዊ ግልጽነት ወይም ኮንሰፕቹዋል ክላሪቲ ይጎለዋል። ዝርዝር ውስጥ ከገባው ጽሑፌ ምናልባት እስከ 5 ክፍል ሊዘልቅ ይችላል። ነገር ግን እንዳይሰለቻችሁ እያሳጠርኩ በሁለት ወይም ቢበዛ በ3 ክፍሎች ምልከታዬን አጋራችኋለሁ። ለአሁኑ አጀማመሬ ይህን ይመስላል። 1. በእኔ ምልከታ የአቶ ሌንጮ እይታ ከመገንጠል ንድፈ ሐሳቦች ቲዮሪስ ኦፍ ሴሽን አኳያ ብዥታ ያጠላበት ነው። በአንድ በኩል አንቀጽ 39 ህገ መንግስቱ ኖረ ያልኖረ ጭቆና እስካለ ድረስ መገንጠል አይቀሬ ነው ይሉናል። ነገር ግን በአቶ መለስ ዋና አጋፋሪነት በአንቀጽ 39 ላይ የተካተተው የመገንጠል መብትና አቶ ሌንጮ ያስቀመጡት የመገንጠል አይነቶች ከመገንጠል ንድፈ ሐሳብ አኳያ ለየቅል ናቸው። የኢትዮጵያ ህገ መንግስት አንቀጽ 39 ንዑስ አንቀጽ 1 የሚለው እንደዚህ ነው። ማንኛውም የኢትዮጵያ ብሔር ብሔረሰብና ህዝብ የራሱን እድል በራሱ የመወሰን እስከ መገንጠል ያለው መብቱ በማናቸውም መልኩ ያለ ገደብ የተጠበቀ ነው። እዚህ ጋ መብቱ በማናቸውም መልኩ ያለ ገደብ የተጠበቀ ነው የሚለውን አስምሩልኝ። ይህ መብት ለመገንጠል ምናልባት ሂደታዊ ቅድመ ሁኔታዎችን ፕሮሲጁራል ሪኳርመንትስ ከማስቀመጥ ባለፈ የመገንጠል ጥያቄን ለማንሳት የሚያስቀምጠው ቅድመ ሁኔታ የለም። ይህ ቅድመ ሁኔታ አልባ የመገንጠል ጥያቄ የሚመደበው በፕራይመሪ ራይትስ ቲዮሪ ውስጥ ነው። እውቁ የመገንጠል ንድፈ ሐሳብ አጥኚ አሌን ቡቻናን ይህን ቀዳሚ የመገንጠል መብትን ኤ ኖ ፎልት ፖለቲካል ዳይቮርስ በማለት ይገልጸዋል። በመቀጠልም በኢትዮጵያ ህገ መንግስት መሰረት የመገንጠል መብቱ የተሰጠው ለማን ነው የሚለውን ጥያቄን መመለስ የግድ ነው። ማለትም የመብቱ ባለቤት ዝራይት ሆልደር ማን ነው? ምላሹ በግልጽ ተቀምጧል። የአንቀጽ 39 ርዕስንና ንዑስ አንቀጽ 5ን መመልከት በቂ ነው። መብቱ የተሰጠው ለብሔር ብሔረሰቦችና ህዝቦች ነው። በንዑስ አንቀጽ 5 ላይ ደግሞ ለሶስቱም የመብቱ ባለቤቶች የተሰጠው ትርጉም አንድና ወጥ ትርጉም ነው። ከዚህም ባለፈ የየክልሎቹ አከላለል ለዚሁ ተመቻችቶ የተሸነሸነ ይመስላል። በፕራይመሪ ራይት ቲዮሪ ስር የመገንጠል መብቱ ለብሔር ሲሰጥ ንዑስ ንድፈ ሐሳቡ አስክሪፕቲቭ ግሩፕ ቲዮሪ ተብሎ ይጠራል። በሌላ አንጻር የመገንጠል መብቱ በብሔር ላይ ተወስኖ ሳይሆን ለምሳሌ በመልክዓ ምድር ተሰባጥረው ለሚኖሩ ህዝቦች ሲፈቀድ ንዑስ ንድፈ ሐሳቡ አሶሺየቲቭ ግሩፕ ቲዮሪ ተብሎ ይጠራል። ቀደም ሲል በሌሎች ጽሁፎች እንደገለጽኩት በዓለም አቀፍ ደረጃ የመገንጠል መብትን በዚህ መልኩ አጡዘውት ህገ መንግስታቸው ውስጥ የከተቱት ሁለት ሀገራት ብቻ ናቸው። የኛዋ ኢትዮጵያና ከካሪቢያን በስተ ምስራቅ የምትገኝ ሴንት ኪስና ኔቪስ የምትባል ሚጢጢዋ ባለ ሁለት ደሴቶች ሀገር 53,000 ህዝብ ብቻ የሚኖሩባት ናቸው። በነገራችን ላይ አስክሪፕቲቭ ግሩፕ ቲዮሪ ላይ የተመሰረተ የመገንጠል መብት በዓለም አቀፍ ህጎችም ሆነ በመገንጠል ንድፈ ሐሳቦች ሐሳብ አጥኚዎች ዘንድ ቅቡልነት የሌለው ከይሲው የመገንጠል መብት ነው። ይህ ጽንፍ የረገጠው የመገንጠል መብት የሀገርን የወደፊት ሉዓላዊ ህልውናን ከተገማችነት የሚያፋታ ዶክተር ኤርሲዶ እንደሚለው ሁሉም ዜጎች የሀገራቸውን ነገ በጥርጣሬና በስጋት እንዲህ ሲሉ የሚያስገድድ ነው። እዚህ ጋር ሀገራት ህገ መንግስታቸውን መቅረጽ ያለባቸው ወቅታዊን ሁኔታ እየተመረኮዙ ነው የሚለውን የአቶ ፋሲል ናሆምን ደራሲው የእሳቸውንም ቃለመጠይቅ በመጽሐፉ አካቷል አመለካከት 100% መቀበል ያዳግታል። እንደሱ ከሆነ የህገ መንግስቱ መሻሻል በጣም ወቅታዊ መሆን አለበት። ለምሳሌ አሁን ባለው ህገ መንግስት አንቀጽ 39ን
ማሻሻል የሚታሰብ አይደለም። ማሻሻዩም ከአስሩ ክልሎች ዘጠኙ ደግፈው፣ ለምሳሌ የሐረሪ ክልል ከተቃወመ ውሳኔው ፉርሽ ይሆናል። በእኔ እይታ ለወቅታዊ ችግር ማሻሻያ ለማድረግ እጅግ አዳጋች የሆነውን ግትር ህገ መንግስት መንደፍ ለቀጣዩ ትውልድ የማይፈታ እንቆቅልሽ እንደ ማስረከብ ይቆጠራል። ለዚህም ነው አሜሪካኖቹ ህገ መንግስታቸው ወቅታዊ ሁኔታዎችን ማስተናገድ እንዳለበት ቢያምኑ ለአሜንድመንትና ፍሌክሲቢሊቲ ክፍት የሚያደርጉት። እነ አቶ ፋሲል ህገ መንግስት ውስጥ አንቀጽ 39 እንዳይሻሻል አድርገው በነሐስ ቁልፍ ከቆለፉበት በኋላ ወቅቱ አስገድዶ ነው የሚል ሰበብ የሚያቀርቡት አለሙሉ ገፍትሮት ወደ ዳር ያሽቀነጠረውን አስክሪፕቲቭ ግሩፕ ቲዮሪን በብቸኝነት በዓለም አቀፍ ደረጃ በኢትዮጵያ ህገ መንግስት ውስጥ የከተቱት የወቅቱ ህገ መንግስት አርቃቂዎች በሰሩት ጸጉረ ልውጥ ስራ ሊያፍሩ ዘንድ ይገባል። ዘ ድራፍተርስ ዲዛይን ዘ ኮንስቲቱሽን ዘ ኔክስት ጄኔሬሽን ፔይስ ፎር ኢት ያለው ማን ነበር? እንግዲህ የአንቀጽ 39 ንድፈ ሀሳባዊ ዳራው ላይ ከላይ ያስቀመጡትን ይመስላል። አሁን ወደ አቶ ሌንጮ የመገንጠል እሳቤ ንድፈ ሀሳባዊ መሰረት ምንነት ልወስዳችሁ ነው። መግቢያው ላይ እንደጠቆምኩት አንቀጽ 39 ላይ የተቀመጠው የመገንጠል ንድፈ ሀሳባዊ ምድብና የአቶ ሌንጮ የመገንጠል አተያይ መሳ ለመሳ ናቸው። የአቶ ሌንጮ ለታ የመገንጠል እሳቤ ከአንቀጽ 39 በተለየ ቅድመ ሁኔታ በግልጽ ያስቀመጠ ነው። ይህን ቅድመ ሁኔታ እሳቸውን መነሻ ላይ ገፊ ምክንያት ብለው ካስቀመጡ በኋላ በመቀጠል ገፊ ምክንያት ምን እንደሆነ ያስቀመጡት እኩልነትን የማይቀበል ኃይል እስካለ ድረስ በማለት ነው። በሌላ አባባል ጭቆና ባለበት የመገንጠል መብት ሊከበር ዘንድ ይገባል እንደማለት ነው። ይሄኛው አታይ በሬሜዲያል ራይት ቲዮሪ ንድፈ ሀሳብ ውስጥ የሚመደብ ነው። ይህም ብቻ አይደለም። አቶ ሌንጮ ምንም እንኳን በቃለ መጠይቃቸው እንደ ወትሮ ለኦሮሞ መብት ብቻ ሳይሆን ለኢትዮጵያም ሀገረ መንግስት እታገላለሁ ቢሩም ከግሩፕ ቲዮሪ አንጻር አሁንም እንደ ቀድሞ አስክሪፕቲቭ ናቸው። ለዚህም አቋቁመውት የነበረውን የፓርቲ ስም የኦሮሞ ዲሞክራሲያዊ ግንባር መጥቀስ በቂ ነው። ማለትም አሁን የሚታገሉት ለራሳቸው ብሔር መብት ነው። በሬሜዲያል ራይት ቲዮሪ ንድፈ ሀሳብ መሰረት ያለ ገደብ በማናቸውም ሁኔታ የተሰጠ የመገንጠል መብት የለም። ጭቆና ሲኖር ብቻ ነው መገንጠል የሚቻለው። ይህን ንድፈ ሀሳብ የሚደግፉ አያሌ ዓለም አቀፍ ምሁራን አሉ። መብቱ በህገ መንግስት ውስጥ ይካተት ወይስ ሌላ መፍትሄ ይፈለግለት የሚለው ክርክር እንደተጠበቀ ሆኖ የዓለም አቀፍ ህጎችን በተወሰነ መልኩ ለዚህኛው ንድፈ ሀሳብ እውቅናን ይሰጣሉ። የአቶ ሌንጮ ለታ ገለጻ ትልቁ ችግር ለየቅል የሆኑትን የመገንጠል መብት አይነቶችን በአንድ ቋት ውስጥ አስቀምጠው በጅምላ ማብራራታቸው ላይ ነው። ይህ ንድፈ ሀሳባዊ ጭፍለቃ በመብቱ ትግበራ ወቅት ችግር ፈጣሪ ነው። ስለዚህም አቶ ሌንጮ በዝምታ ወደ ሬሜዲያል ራይት ቲዮሪ ካምፕ ከመዛወራቸው በፊት አንቀጽ 39 ላይ ፕራይመሪ ራይት ቲዮሪ ያላቸውን አቋም ይፋ በማድረግ ብዥታችንን ማጥራት አለባቸው። ለምሳሌ አቶ ሌንጮ ጭቆና በሚኖርበት ወቅት መገንጠል እውን መሆን እንደሚችል ገልጸውልናል። ነገር ግን የመገንጠል ጥያቄ በጭቆና ሰበብ ብቻ ላይነሳ ይችላል። ከጭቆና ክስተት ውጭ የመገንጠል ጥያቄ የሚነሳበት አያሌ ስነ ልቦናዊ ምክንያቶች አሉ። የሀገራችን የብሔር ፖለቲካል ከሶሻል ስነ ልቦና አኳያ ትኩረት አግኝቶ ጥናት እንዳልተደረገ መጥቀስ ግድ ይላል። ከእነዚህም ውስጥ አንዱ በውቁ ፈላስፋ ሄግል የተተነተነው የእውቅና ወይም ሪኮግኒሽን ንድፈ ሀሳብ ነው። ብሔሮች ዲሞክራሲያዊ መብታቸው እየተከበረላቸው ምንም አይነት ውጫዊ ገፊ ምክንያት ሳይኖር ኢኮኖሚው ከፈቀደላቸው ሀገር የመሆን ስሜት ውስጣቸው ሊቀሰቀስ ይችላል። በአጭር ቃል የመገንጠል ጥያቄ የሚያነሳው ብሔር በሀገርነት መታወቅን ስታተስን ከፍ ማድረጊያ ስልት አድርጎ ሊወስደው ይችላል። በተለይም በልሂቃኑ የሚቀሰቀሰው የፖለቲካ ስታተስ ውዝግብ ለአደገኛ ጦርነት የሚያበቃ ድብቅና ድምፅ አልባ ገፊ ምክንያት ነው። ሁለተኛው ጭቆና ሳይኖር የመገንጠል ጥያቄ እንዲነሳ በገፊ ምክንያትነት የሚጠቀሰው የሰው ልጅ ተፈጥሯዊ የስስታምነት ባህሪ ነው። ይህ በሶሲዮሎጂ ዲሲፕሊን በራሽናል ቾይስ ቲዮሪ ስር የሚጠና የመገንጠል ሰበብ ነው። ለምሳሌ ብዙ የተፈጥሮ ሀብትን በክልሉ አቅፎ የያዘ ብሔር ምንም ጭቆና በሌለበት ሁኔታ የተፈጥሮ ሀብቱን በብቸኝነት ለመጠቀም ካለው የስስታምነት ባህሪ ሂውማን ግሪድነስ ተንደርድሮ የመገንጠል ጥያቄን ሊያቀርብ ይችላል። ከላይ የጠቀስኳቸው ሁለቱ ስነ ልቦናዊ ገፊ ምክንያቶች ከውስጥ ወደ ውጭ የሚፈተለኩ ናቸው። ከውጭ ወደ ብሔሩ የሚሰነዘሩ አይደሉም። አንቀጽ 39 እነዚህን መብቶች ያከብራል።
መገንጠሉ የተፈቀደው በማናቸውም መልኩ ያለ ገደብ ስለሆነ። የአቶ ሌንጮ የሪሚዲያል ራይት ቲዮሪ ግን ፈጽሞ እንደዚህ አይነቱን መገንጠል አይፈቅድም። ስለዚህ ብሔሮች ከጭቆና ውጭ ባሉ ከውስጥ ወደ ውጭ በሚፈነዱ ገፊ ምክንያቶች የተነሳ የመገንጠል መብት ጥያቄን በሚያነሱበት ወቅት የአቶ ሌንጮ ምላሽ ምን ይሆን? ለምሳሌ የኦሮሚያ ክልል ምንም ገፊ የጭቆና ምክንያት በሌለበት በሪኮግኒሽንና በራሽናል ቾይስ ቲዮሪ መነሻነት የመገንጠልን ጥያቄ ቢያነሳ የአቶ ሌንጮ አቋም ምን ይሆን? ምናልባት አቶ ሌንጮ አሁን የተነተኑትን የሪሚዲያል ራይት ቲዮሪን መርህ የሚያከብሩ ከሆነ መገንጠሉን ይቃወማሉ። ህዝባዊ አመፁንም የሚቀሰቀሱት መገንጠሉን በመቃወም መሆን አለበት። በተቃራኒው አቶ ሌንጮ ክልሉ ሀገር መሆን ከፈለገ መብቱ ነው ካሉ ወደ ፕራይመሪ ራይት ቲዮሪ ካምፕ ገቡ ማለት ነው። ያኔ ገፊ ምክንያት የሚለውን ትንታኔያቸው ውሃ በላው ማለት ነው። ስለዚህም በእኔ እይታ አቶ ሌንጮ በገለጻቸው ውስጥ የመገንጠል ንድፈ ሀሳብ ብዥታ አጥልቶባቸዋል። የኮንሴፕቹዋል ክላሪቲ እክልም ይስተዋልባቸዋል። ይህንን ለማስተካከል እኔ ወደ አነሳሁት ዝርዝር ውስጥ ሳይገቡ በአንድና ሁለት አረፍተ ነገር ብቻ ግልጽ ማድረግ ይችላሉ። ለምሳሌ እኔ ሌንጮ አንቀጽ 39 ውስጥ የተቀመጠውን የፕራይመሪ ራይት ቲዮሪ እቃወማለሁ። ጭቆና በሌለበት የመገንጠል ጥያቄ ያለ ገደብ መነሳት የለበትም። ይልቁን የምደግፈው የሪሚዲያል ራይት ቲዮሪ ነው ቢሉን ኖሮ ብዥታው በጠራልን ነበር። በቀጣይ ጽሁፌ አቶ ሌንጮ ያነሱት ገፊ ምክንያት መለኪያው ምን ይሆን? አንቀጽ 39ን አነሳ አላነሳ የሚለው አባባላቸው የቱን ያህል ልክ ነው? አቶ ሌንጮ በጣም ጠቅላይ ሪዳክሽኒስት ሆነው በእግረ መንገድ ያስቀመጧቸው ሀሳቦች የዘርፉ ምሁራን በሁለት ጎራ ከፍሏቸው የሚያነታርኳቸው ርዕሰ ጉዳዮች ናቸው። ውድ የቻናላችን ተከታታዮች የአዲስ አድማስን ዩቲዩብ ላይክ እና ሰብስክራይብ በማድረግ ቤተሰብ ይሁኑ።